በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ቤተሰቦቼ ዛሬ ስራ ለማይሳካላቸው ነገሮች ሁሉ ለሚበላሽባቸው ሰዎች የጀመሩት ፍጻሜ ለማይደርስላቸው ሰዎች ነው ምንጸልየው። እንግዲህ ሁላችንም እንጸልያለን። ሁሉም ሁሉም ሰላም አምላክ እግዚአብሔር ይሰማናል ይረዳናል። ቅዱስ አባት እግዚአብሔር ሆይ በሰላም በጤና በህይወት ተጠብቀህ ይህን ሰዓት ሰጠህና መሰግናለን። አንተ የሁሉ ጌታ ሁሉ ተስፋ የሚያደርግህ አባት አንተ ነገርን ሁሉ በጊዜው ውብ አድርገህ የምታከናውን አንተ የሰውን እንቅፋት የምትሰብር አንተ የሰውን ወጥመድ የምታከሽፍ ጌታ ሆይ በአውሎ በወጀብ መንገድ ያለ ይህን ጊዜ እና ይህን ሰዓት ስለሰጠን እናመሰግናለን። ስለሰጠን እጅግ ስለሚበልጠው ስጦታ በህይወታችን ስለበዛልን ስጦታ ደግሞ በደንብ አድርገን እናመሰግናለን። ተወደን አባት አቤቱ በፍቅርህ በልጅህ በኢየሱስ ክርስቶስ በመስቀሉ ሥራ ስለተረፈን ስለዳንን የዳኑ ህዝቦች ስላረከን እናመሰግናለን። አሁንም በመንገዳቸው በህይወታቸው ነገሮች ጀምረው ማይከናወንላቸው ሰዎች እንድታስብ የጀመሩት ስራ እንዲከናወንላቸው ያሰቡት ሀሳብ እንዲፈጸምላቸው በጎ ሀሳባቸው እንድትፈጽምላቸው እግዚአብሔር ሆይ ሁልጊዜ ስነካው ይበላሻል የሚሉ ሁሉ ይህንን ክፉ እርግማን እንድትሰብርላቸው በኢየሱስ ክርስቶስ ስም እንለምናለን። ጀምረው እንዲጨርሱ ትምህርትም ቢሆን ትዳርም ቢሆን ስራም ቢሆን ንግድም ቢሆን አቤቱ ጀምረው እንዲጨርሱ በጎ ሀሳብም አገልግሎትም ቢሆን ጀምረው እንዲጨርሱ መጻፍም ቢሆን መማርም ቢሆን ጀምረው እንዲጨርሱ አቤቱ እንድታግዛቸው እንለምንሃለን ማልደሃለን። እግዚአብሔር ሆይ ቸርነትህ ብዙ ስለሆነ እነዚህ ልጆችን ስለሰማ ስለምትሰማቸው እናመሰግናለን። በኢየሱስ ክርስቶስም በርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል ዛሬም ዘወትርም ለዘላለም አቡነ ዘበሰማያት። ተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ቅዱሱን ዘመን ሲሰጠን ዓመተ ምሕረት ሲሰጠን የዘላለም ዘመን ሲያመጣልን ዓመተ ኩነኔን ዓመተ ፍዳን ሲያሳልፍልን የምሕረትና የሰላም ልጆች ያደረጋችሁ ሁላችሁ በክርስቶስ ደም ተቀድሳችሁ ተዋሽታችሁ ለእግዚአብሔር መንግሥት ቤተሰቦች ሆናችሁ እንዴት ዋላችሁ? ሁሉን የሚችል አምላክ እግዚአብሔር ስሙ ብሩክ ምስጉን ይሁን። እንግዲህ እዚህ ትምህርት ቤተሰብ እንድትሆኑ አዲስ ሰሚዎች ሰብስክራይብ አድርጉ። ሁልጊዜ መልካሙን የምትታነጹበትን ትምህርት ደግሞ ሰዎች እንዲያዳመጡት አካፍሉ። አብራችን ሰራ እግዚአብሔር ያከናውንናል ጸሎታችንን የሚሰማል እግዚአብሔር ይባርካችሁ ፍቱን ያብራላችሁ። ይስሐቅም የእናቱን ሞት ረሳ ከእናቱ ሞት ተጽናና የሚል ቃል በመጽሐፍ ቅዱሳችን በጣም አስገራሚ የሆነ ቃል እናገኛለን። እንግዲህ በ ዘፍጥረት 24 ቁጥር 67 ላይ ነው ይሄን ቃል የምናገኘው። ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት ርብቃንም ወሰዳት ሚስትም ሆነችው ወለዳትም ይስሐቅም ከእናቱ ሞት ተጽናና የሚል ቃል ይገኛል። እንግዲህ ይስሐቅ የማለት ነው ታቃላችሁ። ይስሐቅ የስለት ልጅ ነው። ይስሐቅ የኪዳን ልጅ ነው። የሳራ ልጅ ነው። ሳራ በብዙ ድካም አብርሃምን በብዙ ፈተና ተጠብቀው የወለዱት ልጃቸው ነው። እንግዲህ አንድ ልጅ ለአብታም ቤተሰብ ለትልቅ ቤተሰብ አንድ ልጅ ምን እንደሆነ ምንም ላብራራላችሁ አልችልም። በጣም ትልቅ ሀብት፣ ትልቅ ርስት፣ ትልቅ ተስፋ፣ ክርስቶስን የመወለድ ትልቅ ተስፋ፣ ትልቅ ኔሽን የሆነ ቤተሰብ ነው የአብርሃም ቤተሰብ። እና ከእግዚአብሔር ዘንድ ሁልጊዜ ሳቅን፣ ደስታን፣ መጽናናትን ሲለምኑ የነበሩ ሰዎች እግዚአብሔር የገባላቸውን ኪዳን አስቦ ካረጁ በኋላ የተአምራት ልጅ ሰጥቷቸዋል። ይህም በቤታቸው ሳቅ ስላመጣ ስሙን ይስሐቅ ብለው ጠርተውታል። ይስሐቅ በብዙ እንክብካቤ በብዙ ድግስ ነው ያደገው። አባቱ አብርሃም ጡት በጣለበት ጊዜም ትልቅ ድግስ ደገሰ ይላል በሶስት ዓመቱ። ያ ማለት ምንድን ነው? ብርቅ የሆነ ልጅ መሆኑን ያሳያል። ኢትዮጵያ ቢሆን ይስሐቅ ብርቁ ነበር የሚባለው። ምክንያቱም ለእነ አብርሃም ከረጁ በኋላ ቤታቸውን ያስወገደላቸው እግዚአብሔር እግዚአብሔር ደግሞ የሚያመልኩት አምላክ የሚችል የሞተን እንዳለ በህይወት የሚጠራ አምላክ እንደሆነ ያሳየበት የተአምራት ልደት ነው የይስሐቅ ልደት።
ስለዚህ ሳራ ከሞተ ማጸኗ የወለደችው ልጅ ስለሆነና የእምነት ልጅም ጭምር ስለሆነ በጣም አርጋት አስተላልፋለች ተወደዋለች። ከጉያዋም አታርቀው በጣም ብዙ ጥናቄ ታደርግለታለች። አንድ ልጅ እንዴት እንደሚያድግ እንዴት እንደሚንከባከቡ ተላችንም እናውቃለን። ነገር ግን ሳራ ደክማ ማርጀታም ስለነበረ ይስሐቅ ከማግባቱ በፊት ነው የሞተችው። የሳራ መሞት ለይስሐቅ ምን ያህል የልብ ሐዘን እንደሆነ ይገባቸዋል። አንድ ልጅ ነው በሳራ ቅፍ ውስጥ ነው በሳራ ትንፋሽ ውስጥ ነው ያደገው። የሚወዳት እናቱ ናት፣ የምትሳሳለት እናቱ ናት፣ እንደንቆላል የምትንከባከበው የምትጠነቅለት እናቱ ናት። ግን ሞተችበት። በዚህ ምክንያት ከባድ ጽኑ ሐዘን ልቡን የመታው ይመስላል። ምክንያቱም አብርሃም ቶሎ ብሎ ባሪያውን ኤሌዜርን ለልጁ ለይስሐቅ ሚስት ይፈልግ ዘንድ ወደ ቀድሞ ዘመዶቹ ሀገር ወደ ሶሪያ የላከው ያለ ምክንያት አይደለም። በጣም ብዙ ሐዘን ድብርት ውስጥ የገባ ሰው ይመስላል ይስሐቅ። ምክንያቱም ይስሐቅን ስታዩት በዚህ በአሁን ባነበብንላችሁ ምዕራፍ ላይ ይስሐቅን በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር ቁጥር 63 ላይ። እና በልቡ የሚያሰላስለው ምንድን ነው? ሀብታም ነው፣ ብዙ ገንዘብ ብዙ ሀብት ያለው ሰው ነው፣ አብርሃምን የሚወርስ ነው። ምን በላለው የምጠጣለው እኮ አይደለም የሚያሳስበው፣ ግን የልብ ሀዘን አለበት። ቅድም እንዳልኳቸው ልቡ ይናገራል፣ የእናቱ ሀዘን አለ። እንግዲህ እንደ ይስሐቅ አይነት ስሜት ያለን የምንወዳቸውን ሰዎች በተለያየ መንገድ የተወሰደብን የተቀማን፣ ሞት የሚባል ዓለም መጥቶ እናትን፣ አባትሽን፣ አባትህን፣ እህት ወንድምህን፣ የምትወደውን አባትህ፣ የምትወደውን ዘመድህን፣ ከዝኖቻችሁን፣ ብቻ በአጠቃላይ የሃይማኖት አባቶቻችሁን የወሰደብን በጣም ብዙ ነን እና እነሱ ሲሄዱ ልባችንን የሚዘውት ይሄዱ ብዙ ናቸው። ብዙ ብዙ ቤተሰብ አለ ልቡ የሌለ ቤት ውስጥ ልጆቻቸው ሲሞቱ ከልጆቻቸው ሞት ጋር አብሮ ልባቸው የተቀበረ መዝናናት ያልቻሉ እየበሉ እየጠጡ የማይደሰቱ ሞታቸው የሚናፍቁ ሁሌ መቃብር ሁሌ ሞተ ልጆቻቸው ሀዘን የእናት አባት የወንድም እህት ሀዘን ሁልጊዜ በልባቸው ውስጥ ተሸክመውት ሲያሰላስሉት የሚኖሩ በጣም ብዙ ክርስቲያኖች አሉ በእኛ መካከል። ግን እግዚአብሔር የሚያመጣውን ሁኔታ እንዳመጣጡ ማስተናገድ እንጂ አንድ ነገር ለችክ ማለት እንደማይገባ ዛሬ እግዚአብሔር ያስተምረናል። እንግዲህ በጣም ጥልቅ ግንኙነት የነበራቸው ይስሐቅና የይስሐቅ ግንኙነት በሞት ተቋርጧል። ስለዚህ በጣም ከፍተኛ ሆነ ሀዘን ውስጥ ገብቷል። ርብቃ መጣች ከሶሪያ። እግዚአብሔር ሚስት አዘጋጀለት፣ መንገዱን አከናወነለት። የአብርሃምን ባሪያ ርብቃ በግመል ሆና መጣች። ልክ በርቀት ስታየው ከግመል ወረደች፣ አገኘችው፣ ሰላም አለችው። ከዛ በኋላ ያው ሰርግ ተደገሰ፣ ወደ ሳራ ቤት አስገባት፣ ወደ ሳራ ድንኳን አስገባት። ሳራ የሰራችለት ስትሞሸር ትኖርበታለች ያለችው ድንኳን ወይም ሳራ አንዳንዴ ጊዜ የምታሳልፍበት ድንኳን ውስጥ ወሰደና አስገባት። በዛ ድንኳን ውስጥ የእናቱን መተሻሸት፣ የእናቱን ትንፋሽ፣ የእናቱን ጠረን ያቅ ነበር። በዛ ትንፋሽ ውስጥ በዛ ድንኳን ውስጥ ሳራ አለች በመንፈሱ። ስለዚህ ለርብቃ ቀላል ነገር አይደለም፣ ቀላል ኃላፊነት አይደለም። ሁልጊዜ እናቱን የሚናፍቅ ያውም በእናቱ ድንኳን ውስጥ የሚያድር ይስሐቅን ያገባችው። አንዳንዴ ራቅ ስትሉ ይሻላል ሀዘን። ለምሳሌ እናት የሞተችበት ሰው የእናቱን ጓዳ ሲመለከት፣ እናቱ የምትጠጣበትን በር ሲያይ፣ የምተኛበትን የምትቀመጥበትን ሲያይ ሁልጊዜ ልቡ ይቆስላል። አባቱንም ልክ እንደዚሁ፣ ወንድምቶቹንም እንደዚሁ። ከአካባቢው ግን ራቅ ማለትን የመሰለ ነገር የለም። በቀላሉ ለመርሳት ልብን ለማበርታት ይመቻል። አሁን የይስሐቅ ኑሮ ግን ወደ ሳራ ድንኳን ነው የገባው። ስለዚህ ሳራ አለች በመንፈሱ። ስለዚህ ሳራን የሚበልጥ ብርቱ ፍቅርና መግቦት ካልሰጠችው ርብቃ ይስሐቅ በጣም የተጎዳ ሰው ይሆናል። ይስሐቅ ብቻ ሳይሆን ራሷ ርብቃም ትጎዳለች። ምክንያቱም የባሉ ሀዘንና ትካዜ እሷንም እየጎዳት ይመጣል። ግን በጣም ጠንካራ ሚስት ነበረችው። እግዚአብሔር የሚባል አምላክ ስላለው፣ እግዚአብሔር ለሰው ሀሳቤ ስለሆነ፣ እግዚአብሔር ለልጆቹ ስለሚያስብ
ለልቡ ድጋፍ መሰሶ የሆነች ሚስት ነው ያመጣለት። በጣም መልካም ሴት፣ ጥቅምማት ፈልግ ሁሌ በነጻ መታገለግል። የባሪያውን ግመሎች በነጻ ያጠጣች፣ ወርቋን ሳታይ ወርቋን ያጠጣች፣ ቅን ልብ ያላት ሴት ደግማ ነበረች የመጣችውና የናቱን ሞት ረሳ ነው። እንግዲህ የሷን ጥንካሬ ያሳያል። አንዳንድ ሚስቶች ስትሆኑ ሴቶችቶቼ እናቶቼ ባሎቻችሁ ማን አጠገባቸው እናታቸው ሄዳ ሊሆን ይችላል በሐዘኑ ሲሆን ወይ አባት ወይም ዘመድ አዘመድ ሲሄድ በሐዘን ያንን ማስረሳት የሚችል ብቃት ይኖረን ይገባል። ባለም እንደዚሁ የሚስት እናትና አባት ወይም ዘመዶች ሲሄዱ የሚስትን ሐዘን ሊያስረሳ የሚችል ጠንካራ ግድግዳ መሆን አለበት። በፈረሰው ግድግዳ መቆም አለበት። ሐላፊነት ነው ያቸው ሐዘንን የሚያስረሳ ጽኑ የሆነ ኪዳን ነው ጋብቻ። በጋብቻ ውስጥ ደግሞ ያለው መደጋገፍ በዚህ ልክ በቅንነት ሲሆን አንድ የእናትን ሐዘን ጭምር ያስረሳል። እና እናቱን ረሳት ነው የሚለው። ምን አይነት እንክብካቤ፣ ምን አይነት ፍቅር፣ ምን አይነት ትኩረት ተሰጠው እንደነበረ ርብቃ መገመት ያስቸግር። አሁን በዚህ ትምህርት ውስጥ እግዚአብሔር ምን ሊናገረን ነው የሚወደው? አንዳንዴ ከባባድ ጉዳዮች ሐዘኖች ሲመጡብን ወይም ጉለቶች ሲመጡብን እነዛን ጉለቶች ሐዘኖች ተሸክመን መኖር ነው የምንወደው። ብዙ ጊዜ ምንም ነገር ቢዘረጋልን እነዛን ሐዘኖችና ተካዜዎች ለመርሳት አንፈልግም። ወይ በምንለብሰው ጥቁር ልብስ ሊሆን ይችላል፣ ወይም በምንሰቅለው ፎቶ ብቻ፣ በዚህም በዚያ፣ ወይ በምናወራው በተደጋጋሚ በምናነሳው ነገር የሞቱ ዘመዶች እናትም ትሆን አባትም ወንድምም እህትም ያንኑ እያነሳን በዓለም ልጆችም ሊሆኑ ይችላሉ ያንኑ እያነሳን ሁልጊዜ እዛ ነገር ላይ የምንቆይ ከሆነ ሐዘን እየጎዳን ልባችንን የሰበረው ይመጣል። ቤተሰቦች ጠቢቡ ሰሎሞን በምሳሌ መጽሐፍ 14 10 ላይ በመጽሐፈ ምሳሌ 12:5 ላይ ቅርታ ሰውን የልቡ ሐዘን ያዋርደዋል ይላል። እና ያው እግዚአብሔር ዝም አይልም። ሰዎች ሲበረታባቸው ሐዘናቸው ጭንቀታቸው መውጫ ያዘጋጅላቸዋል። በሆነ በአንድም በሌላም አጠገባቸው የሚያስቀምጥላቸው መጽናኛ ሰው ይኖራል። ለምሳሌ እናት ስትሞት አባት ወይም ደግሞ መልካም ባል አጠገብ ያስቀምጣል። ሰዎች ግን እሱን ማየት ይከብዳቸዋል። ከባልየው ይልቅ ወይም ከቀረው አባት ይልቅ ከልጆቻቸው ይልቅ በሞተችው ባለፈችው እናት ምክንያት እያለቀሱ እያዘኑ የሚኖሩ ሰዎች ብዙ አሉ። እግዚአብሔር መውጫን ሲያመጣ መውጫውን ያለማየት ችግር ያለባቸው ሰዎች ብዙ አሉ። የዚህ ግን ውጤቱ ምንድን ነው? የልብ ሐዘን ይጎዳዋል፣ ያዋርደዋል ነው የሚለው። እድሜውን ነው የሚበላው፣ ጤናውን ነው የሚያሳጣው፣ ደስታውን ነው የሚያሳጣው። ሐዘንን ስለሚጠሩ ከቤት ሐዘን አይርቅም ሰው ሁልጊዜም ቢሆን የወረወረው እንደሚመለስበት ባለፈው ተምረናል። ሐዘንን ሁልጊዜ የሚጠሩ ጥቁር ልብስ በመልበስ ባለመቀባት፣ በመጎሳቆል፣ ቤትን በማጨለም ሐዘንን የሚጠሩ ሰዎች ከቤታቸው ሐዘን አይርቅም። የሚያስቡትና የሚያምኑት ሐዘን ነዋ። እዛ ጋር ግን አባታችን ይስሐቅ ምንድን ነው የሚያስተምረን? እጅግ በጣም ውድ የሆነች እናቱን አንድ ልጅ ነው እሱ ለእሷ በሞት ቢያጣትም እግዚአብሔር በሰጠ መጽናኛ ግን ልቡን ለመደገፍ አልተቸገረም። ቶሎ ብሎ ራሱን ከሁኔታ ጋር ሊያግባባ ሞክሯል። ሰው በህይወት ዘመኑ የሚኖረው ለትንሽ ጊዜ እድሜ ነው። ስለዚህ ሰው ቢያንስ ጤናውን መጠበቅ አለበት፣ ህይወቱን መጠበቅ አለበት፣ ልቡን መጠበቅ አለበት፣ አስታውን መጠበቅ አለበት። ለምን? የራሱ ጠባቂ ሰው ራሱ ነው። ራስሽን ጥለሽው ከሞተው ጋር ተቀብረሽ ብትኖሪ ምንድነው ትርጉም? እግዚአብሔር በህይወት እንድትቆሚ ያደረገሽ እኮ ህያው ሆነሽ እንድትቀጥይ ነው። ንስሐ ገብተሽ በጎ ሰርተሽ እንድትዘጋጅ እንጂ ከሞተ ዘመድ ጋር አብሮ መቀበር በልብ ምንድን ነው? ከሄደ ከራቀ ከማይመለስ ሰው ጋር ሁልጊዜ ሐዘን ተቀምጦ መኖር። በነገራችን ላይ ሐዘን ብቻም አይደለም፣ አንዳንድ የፍቅር ግንኙነት ሊሆን ይችላል። በሆነ ነገር ብቻ የተገናኘነው ሰው ትቶን ሲሄድ ወይ ስትታን ስትሄድ ያ ስብራት በቀላሉ ስለማይለቀን ተሸክመን ሁሌ እንደተናገርነው እንዳወራነው እንዳሰፋ ነው። ቁስሉን ስናከው ሲሰፋ ካንሰር ይሆናል ማለት ነው። የህይወት ካንሰር፣ ጥላቻ፣ ንዴት፣ ቂም፣ ሐዘን፣ የልብ ሐዘን እያተረፈልን ይመጣል። ብዙ ሰዎች በዚህ ምክንያት ጤናቸውን አጥተዋል፣ እድሜያቸውን አሳጥተዋል።
እና ከአብርሃም ልጅ ከይስሐቅ መማር የሚገባ ምንድነው? እግዚአብሔር የሐዘን መውጫ መንገድ ሲያዘጋጅ ወደዛ ማየት ጨክኖ ያስፈልጋል። ርብቃ ከመጣሽ ከርብቃ ጋር መደሰት ነው። እንደሰው በጣም ብዙ ቤተሰቦቻችንን አጥተናል ሁላችንም። ግን ደግሞ ያሉን ይበዛሉ። በህይወት ያለው ይበልጣል። አክስት አለ፣ አጎት አለ፣ ግማሹ እናት አለው፣ ግማሹ አባት፣ ግማሹ ልጆች ወልዷል፣ ደሳስ የሚሉ ልጆች ሚስት ባል አግብቷል። እነዚህ ብዙ ናቸው። ይህ ብዙ ነው። እነዚህ ብዙ ናቸው። ብዙውን ማየት ይገባል ነው። አንዱን ከመቁጠር ጉለትን ከመቁጠር ትርፍን ማየት ይገባል። አለዛ ጤናችንን ይጎዳዋል፣ መንፈሳዊ ህይወታችን ይቃወሳል። ምክንያቱም የሰው ልጅ የልብ ሐዘን ጉዳቱ ከምንነግራችሁ በላይ ከባድ ነው። ምን ትላለች ምሳሌ 15:13 ላይ ደስ ያለው ልብ ፊትን ያበራል ይልና በልብ ሐዘን ግን ነፍስ ትሰበራለች ይላል። አያችሁ፣ የልብ ሐዘን ነፍስን ሳይቀር ነው የሚሰብረው። ነፍስ ከእግዚአብሔር ጋር ስሜትና እውቀት ከእግዚአብሔር ጋር ያለንን ግንኙነት በስሜትና በእውቀት የምትመራ ናት ነፍስ። ሰው በሐዘን ምክንያት ነፍሱን ጭምር ያጣል። እግዚአብሔርን ያማርራል። አምላክ የለም ይላል፣ የጎደለበትን ብቻ እየቆጠረ ነፍሱን ያጠፋል ሰው በዛ ምክንያት። የልብ ሐዘን ነፍስ ያጠፋል ይላል፣ ነፍስ ይሰብራል። ስለዚህ የሆነ ነገር ሲጎድል የሞላውን ማየት፣ እግዚአብሔር የተካውን ማየት ያስፈልጋል። ቶሎ ብሎ ከይስሐቅ መማር የሚገባ ምንድን ነው? የእናቱን ሞት መርሳት ነው። ቶሎ የእናትን ሞት መርሳት። እግዚአብሔር ሊያስረሳ ብዙ ሰራዊት በዙሪያችን አስቀምጡ። ብዙ ሰራዊት ጌታችን ኢየሱስ በተሰቀለ ጊዜ እመቤታችን ከሐዋርያት ጋር አብራ ነበረች። ከዮሐንስም ጋር እንድትሆን መስቀል ላይ ሰጥተዋል። አንዱ ሲጎድል አንዱ እንዲሞላ ነው። እግዚአብሔር ዝም ብሎ አይተወንም። አንዱ ሲሰቀል አንዱን ይሰጣል ማለት ነው። ህይወታችን ላይም እንደዚሁ ነው። እኛ ግን የተሰቀለውን ብቻ እያየን ከሆነ የምናለቅሰው ባለ ልንጽናና አንችልም። እግዚአብሔር ደግሞ ተጽናንተን በርትተን ጤናችንን ጠብቀን ባለችን እድሜ አመስግነን ንስሐ ገብተን ተሰብስበን እንድንጠብቀው ነው የሚፈልገው። የተሰቀለው ላይ ብቻ እናታችን ድንግል ማርያም ብትቆይ ኖሮ በሐዋርያ ስራ ምዕራፍ ሁለት ላይ ምዕራፍ አንድ ላይ አናገኛትም ነበር። ከሐዋርያት ጋር ስትጸልይ አንድ ላይ መንፈስ ቅዱስ በወረደ ጊዜ አናያትም ነበር። ግን የሰጣትን ተቀብላለች። ዮሐንስን እናት አድርጎ ልጅ አድርጎ ሰጥቷታል። እሱም እናት ሆናለች። አብረው ነበሩ። ስለዚህ ልቧ በርቶታል። በዛ የልጇ ሐዘን፣ የልጇ መለየት፣ የልጇ መሞት መሰቀል ያመጣባትን ሐዘን አጽናንቷታል ከዮሐንስ ጋር መሆኗ። እንግዲህ እግዚአብሔር አንድ ነገር ሲጎድል አንድ ነገር ይተካል ነው። ማንም ቢሆን ይህንን አይከራከርም። እናት ብትሞት ልጆች አሉ፣ ሚስት አለች፣ ባል አለ። ባል ቢሞት እናት፣ ወንድም፣ እህት፣ ጎረቤት፣ ጓደኛ አለ፣ ልጆች አሉ። ቶሎ ብሎ ራስን አረጋግቶ ወደምንጽናናበት መንገድ መሄድ ነው። ምክንያቱም ጤናችንና የስነ ልቦናችን አይምሯችን በሰላም መኖሩ የእኛ ግዴታ ነው። እኛ ራሳችን መጠበቅ ያለብን። ማንም ሰው አይረዳልም። ደግሞ ማንም ሰው የልባችን ልናቆኛ ብቻ ነን። አይዞህም የሚለን ሰው የለም። ከ40ና ከ80 ቀን በኋላ ዞር ብሎ የሚያይን ሰው የለም። ራሳችንን አይዞ ካላል ነው፣ ራሳችንን ካላበረታ ነው፣ እግዚአብሔር በሰጠን በር የሾለክን ካልበረታን ተያይዘን ነው የምንጠፋው። አያችሁ፣ ሐዘን የነፍስ ጠላት መሆኑን ያው የእግዚአብሔር ቃል ያሳያል። እንግዲህ ብዙ ነገር እንደተማንበት ተስፋ አለኝ። ሐዘን ብቻም ሳይሆን ጉድለት ብዙ ነው። አንዳንድ የሚጎሉ ነገሮች አሉ። ወይ በፍቅር ግንኙነታችን ሳልሳካ ብሎ ተለያይተን ይሆናል። ያን የተለየነውን ሰው ስናስብ ሁሌ ሁለተኛ ሰዋ ላይ ማለት ልክ ሌላ እንደሌለው እግዚአብሔር በይስሐቅ በሳራ ሞት ከመጽናናት ይልቅ ሁሌ ሳራን እያሰቡ ማዘን ድንኳን ውስጥ እንደማለት የሄደው ከሄደ የሚመጣውን በማስተዋል ማየት የሚጎለው ሲጎድል በሱ ፈንታ የሚተካውን ቶሎ ብሎ ማየት እንጂ ቆሞ እያለቀሱ ራስን መጉዳት ብዙ ጉዳት እንዳለው የአብርሃም ልጅ ይስሐቅ ያስተምረናል። የሰማነውን በልባችን ይጻፍልን። ክፉ አይንካችሁ ቤተሰቦች።